እግዚአብሔርን በመተማመን የምትባበቁ ሁሉን ነገር ትተው በወሰመናቸው በእርሱ ላይ ያረፉ የተወደዱ ናቸው የተባረኩ ናቸው ተመልካቾቻችን እንደምን አላችሁ? ለዚህ ጊዜ እግዚአብሔር ስላደረሰን እጅግ አድርገን እናመሰግናለን። ዛሬ በተከታታይ ከመሰጠው አገልግሎት የእግዚአብሔር መንግስት ለመውረስ ምን ላድርግ ሲል ንዑስ ርዕሴ በሃይማኖታችሁ ንቁና ጠንክሩ ጠንካራ ሁኑ የሚል ነው። በሃይማኖታችሁ ንቁዎችና ጠንካራ ሁኑ ይላል። ይህንን አገልግሎት ስሰጥ የእግዚአብሔር መንፈስ በውስጣችን እንዲሆን ጸሎት አድርገን እንጀምራለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አህዶ አምላክ ክብር ምስጋና ውዳሴ ለአንተ ይሁን። ያልጠፋ ነው ከአንተ ምሕረት የተነሳ ነው ተብሎ እንደተጻፈ በሕያዋን ምድር በሕይወት እንድንኖር የረዳህን አምላክ ክብር ለአንተ ይሁን። ይልቁንም በዚህ በክፉ ዘመን አንተ ልትመጣበት ባለው ዘመን ምልክት ሁሉ በተፈጸሙበት ዘመን እኔና ህዝቤን ጠብቀህ ለንሳ ስላቆየህን እናመሰግንሃለን። አሁንም ይህን ቃል እግዚአብሔር አምላክ ሆይ አንተ ልከህ ህዝቡን እንጨት ቃልህን እሳት አድርገህ እንድትበላ አንተን የሚያስነቅፍ ነውር የሆነ ነገር ሸለፈታችን በመንፈስ ቅዱስ እንድትቆርጥ ፈቃድ ይሁን። ተናጋሪው መንፈስ ቅዱስ ይሁን። እግዚአብሔር አብ ሆይ በመካከላችን ተገኝ። ይህንን ሁሉን ጠይቃለን በወደደንና በሞተልን ተነስቶ በሚያማልደን በጌታ በኢየሱስ ስም ብለህ ስማን፣ አሜን። ስለዚህ የእግዚአብሔር መንግስት ለመውረስ ባመናችሁት እምነት በጌታ የሆናችሁ ሁሉ ጠንካራና ጽኑ እንድትሆኑ እመኛለሁ። አንድ ክርስቲያን በአእምሮ ወይም በሐሳቡ መሬታዊ ወይም ስጋዊ አስተሳሰብ እንዳይኖረው በየሰዓቱና በየጊዜው በእግዚአብሔር መንፈስ ቁጥጥር ስር በመሆንና አእምሮውን መቆጣጠርና በየት በኩልም መውደቁን ወይም አለመውደቁን ማሰላሰል አለበት። ይሄ መጀመሪያ ራሳችንን መርምር። በእውኑ በእግዚአብሔር ፈቃድ እየሄድኩ ነው ወይ? እግዚአብሔር ያዘዘኝን ትእዛዛት እየተከተልኩ ነው ወይ ብሎ ራሱን ከመጽሐፍ ቅዱስ ቃል ጋር ማስተባበር የራሱ ፈንታ ነው። ዛሬ ብዙዎች አንድ ቃል ብቻ በመውሰድ ኢየሱስ አድኖኛል ይላሉ። ኢየሱስ እውነት ነው፣ አድኖናል። የማዳናችን ምልክት ደግሞ ጌታ ኢየሱስ ባዘዘን ትእዛዝ መሄድ ነው። ከቃሉ ዝንፍ ብሎ እንደሆነ በዚህ ወድቄያለሁ ብሎ ንስሐ መግባት አለበት። ጠንካራ ጎን ካለው ደግሞ ሁልጊዜ መጸለይ አለበት። ንቁ ሆኖ መጸለይ አለበት። ሲነሳ፣ ሲበላ፣ ሲተኛ ብቻ አይደለም። ሁልጊዜ ዝማሬና ቃል በአይምሮ መያዝ አለበት። አለዚያ በየት በኩል እንደወደቀ አውቆ በእግዚአብሔር ጸጋና በራሳቸው ያላሰለሰለ ስራ ከክፋት ጋር ያለውን ጦርነት አሸናፊው ነው በመውጣት ለአንድ ክርስቲያን አስፈልጊ ነው። ያላሰለሰ ጥረት ማድረግ ያስፈልገናል። ወገኖች ልንገራችሁ፣ ለአንድ ክርስቲያን በእግዚአብሔር ጸጋና በራሳቸው ያላሰለሰ ስራ ከክፋት ጋር ያለውን ጦርነት አሸናፊው ነው መውጣት ለአንድ ክርስቲያን አስፈልጊ ነው። እንዴና ያላችሁኝ እንደሆነ አንድ ክርስቲያን በየት እንደወደቀ ወይስ ከጌታ ጋር መሆኑን የሚያው የእግዚአብሔርን ቃል በማንበብና በመከታተል ነው፣ በመጸለይ ነው። ጾሙ፣ ጸልዩ፣ ወደ መከራ እንዳትገቡ። በተለየ ዛሬ ብዙ ክርስቲያኖች ይጸልያሉ፣ በጾም በጸሎት ይቀርባሉ። ይህ በጾም በጸሎት መቅረብ ሁልጊዜ ቤተ ክርስቲያን በመሄድ ብቻ አይደለም። ለጎረቤቶቻችን፣ ለሰው፣ ለአርያ ስላሴ ለተሰራው ሰው ምን ያህል መልካም ሆነናል። ለድሆች የምናደርገው ነገር፣ ለሰው ሁሉ መልካም ንግግራችን ሁሉ ክርስትናችን ያጎላ ይገባዋል። እንደው ዝም ብሎ ቤተክርስቲያን ሰጠው ወይም አስራት መለስኩ አይደለም። ወገኖች፣ ለተናናሾች ያደረጋችሁት ለእኔ እንዳደረጋችሁት ነው። ሃይማኖታችን የምንጠብቀው ጳውሎስ እንዳለ
ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ። እንግዲህ የጽድቅ አክሊል ተዘጋጅቶልኛል፣ ለእኔ ብቻ ሳይሆን መገለጡን ለሚጠብቁ ሁሉ እንጂ አለ። የተወደዳችሁ ወገኖች፣ ሃይማኖታችን ምንድን ነው? ከጌታ ጋር ያለን ይዘት ምን አይነት ነው? ይህንን መመርመር የአንድ የክርስቲያን ተግባር ነው። ለውድቀትም ሆነ ለአሸናፊነት የአማኙ ፈቃድ ይወስነዋል። ለውድቀትም ሆነ ለአዳኝነት አማኙ ፈቃድ ይወስነዋል። ካልፈቀድን ክርስቶስ አይመጣም። ክርስቶስ የተናገረው ምንድን ነው? እነሆ በርን አንኳኳለሁ፣ ድምፄን ሰምቶ የሚከፍትልኝ ወደ እርሱ እገባለሁ፣ ራትም ከእርሱ ጋር እበላለሁ። ክርስቶስን በቤታችን ማስገባት የኔና የናንተ ፋንታ ነው። በሰባኪያን አይደለም። በእውነቱ ክርስቲያን ወንድሞች፣ ይህን ቃል የምትሰሙ ሁሉ ራሳችንን እንመርምር። ከየትኛው ነው ወድቄያለሁ ወይስ በጌታ እየሄድኩ ነው? እንደ ቃሉ ነው የምኖር ወይስ በሐሰት ትምህርት እየሄድኩ ነው? መመርመር የእያንዳንችን ጉዳይ ነው። ፈቃዱን ለክርስቶስ ስንሰጥ ከመለኮታዊ ኃይል ጋር ራሳችንን እናስተባብራለን። መለኮት ኢየሱስ ክርስቶስ ነው። ስጋ ሳይለብስ በፊት መለኮት ነበር። ከመለኮት ጋር እናስተባብር። የመንፈስ ቅዱስን አዳኝነት፣ የመንፈስ ቅዱስን መምህርነት እግዚአብሔር እንዲያወርድልን መጸለይ ያስፈልጋል። በኢዮኤል ላይ በመጨረሻው ጊዜ መንፈሴን አፈሳለሁ ብሏል። ይህ መንፈስ ደግሞ በእኛ ላይ እንደ ዝናብ የሚወርድን ከጌታ ከኢየሱስ ክርስቶስ ጋር ስንጣበቅ ነው፣ ከአዳኛችን ጋር ስንሄድ ነው። ስለዚህ ፈቃዱን ለክርስቶስ ስንሰጥ ከመለኮታዊ ኃይል ጋር ራሳችንን እናስተባብራለን። እግዚአብሔር ስሙ ይባረክ። ከክርስቶስ ጋር ህብረት ይኖረናል። ስለዚህ ፊልጵስዩስ ምዕራፍ 4 ቁጥር 13 እንዲህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሌላ ኃይል የሚሰጥን የለም። ተፈጣሪ ኃይል የሚሰጥ ነገር የለም። ተፈጣሪ ስለማያድነን ነው። መለኮት በንጽሕት ድንግል ማርያም ገብቶ ስጋ ለብሶ የእኛን ሞት ሙቶልን ከዚህ ያደረሰን። ክብር ለኢየሱስ ይሁን። ውድ አድማጭ ተመልካቾቻችን፣ በእውነት በዚህ መለኮት ጋር እንድንጣበቅ እግዚአብሔር ይርዳል። ሐዋርያው ጳውሎስ አሁንም ደግሞ ለቆሮንቶስ ሰዎች በሁለተኛው ክፍል ሲናገር እንዲህ አለ፣ ምዕራፍ 12 ቁጥር 9 እርሱም ጸጋ ይበቃል ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። በጣም በሚገርማችሁ ነገር ቴዎሎጂካሊም ስንማር ጳውሎስ ክርስቲያኖችን ሊያሳድ ሲሄድ የሚገርማችሁ ነገር ሊያሳድ በሚሄድበት ጊዜ እሱ መልካም ነገር የሰራ መስሎታል። ያን ጊዜ የእግዚአብሔር መንፈስ በመድኃኒታችን ኢየሱስ ክርስቶስ ተገለጠለት፣ ብርሃን ወጣ፣ ድምፁን ሌሎች ሰሙ ነበር። ያ ብርሃን ግን እሱን ብቻ ሲመታው አይኑ ታወረ። ጳውሎስ ጳውሎስ፣ ሳውል ሳውል አለው። ኋላ ነው ጳውሎስ የተባለው። ሳውል ሳውል፣ ለምን ታሳደኛለህ? ማን አንተን የማሳድ? እኔ ኢየሱስ ነኝ። ክብር ለኢየሱስ ይሁን። ለኢየሱስ የሚያገለግሉትን ወደ እስር ቤት እያጋዘ ስለነበር ከዚያ በኋላ ሐናንያ የእግዚአብሔር መንፈስ ለሐናንያ ነገረው፣ ይህ ለእኔ ዕቃ ይሆናል አለው። ሄዶ በጸለየለት ጊዜ እንደ ቅርፊት ያለ ከአይኑ ወደቀ። ያን ጊዜ ማየት ቻለ። ታውሮ እየተመራ ወደ ደማስቆ ነበር የገባው። የእግዚአብሔር መንፈስ ሲናገረው ግን ማና አንተን የማሳድግ? የእግዚአብሔርን ስራ የሚሰሩትን ሰዎች የምናሳድገልን? ወዮልን። የእግዚአብሔርን ቃል ደግሞ በሌላ መንገድ እያሳደድን የምናበላሽ ካለን ወዮልኝ። የሐሰተኛ መምህራን ሁነን አይናችን የተሸፈነውን እግዚአብሔር በመንፈስ ቅዱስ ይግለጥልን። ሐናንያ በሚጸልይለት ጊዜ ነው የጳውሎስ እንደ ቅርፊት የወረደው። ከዚያ በኋላ አንድ አይኑ ጥሎበት ነበር። ቴዎሎጂያንስ እንደሚያስተምሩት ምን ነው ይችንን አይኔ ደግሞ የጣለባትን ለምን አትወስድልኝ ማለ። አይ ይሄ መውጊያ ነው፣ በድካምህ ጸጋ ይገለጣል አለው። ጳውሎስ ከክርስቶስ ጋር በመሆኑ እኔን ለአሕዛብ ኬፋን ደግሞ ለአይሁድ እግዚአብሔር አቁሟል አለ። ኬፋ ጴጥሮስ ነው።
ጳውሎስ ለአይሁዶ ለአረማውያን ሁሉ ሰብኮ 14ቱ መጽሐፍ በመንፈስ ቅዱስ እንዲጽፍ አደረገው። ኃይሉ በድካሙ በመገለጥ የክርስቶስ ኃይል በእኛ በሚሆንበት ጊዜ ስብከት ብቻ ሳይሆን ራእይ ሁሉ እንቀበላለን፣ በራእዩ ደግሞ ሌሎችንም እንሰብካለን። ስለዚህ የተወደዳችሁ ወገኖች ሮሜ ምዕራፍ 3 ቁጥር 24 ላይ እንዲህ ይላል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ክብር ለኢየሱስ ይሁን። በክርስቶስ ጸጋ ነው የምንጸድቅ ወገኖች፣ ልንገራቸው፣ በክርስቶስ ጸጋ ነው። በስራችን የሞትን ነን። እንዲያው ግን እንዲያው በተሰጠን በክርስቶስ ጸጋ ግን እያንዳንዳችን እንድናለን። ይሄ ሮሜ 3 24 በጣም ነው የሚያስደስተኝ። በስራ የማይሞትኩ ነኝ። አሁን እዚህ ሰብኬ እዚያ ልወድቅ እችላለሁ። ኦ እግዚአብሔር ሆይ ይቅር በለኝ ሳላውቅ የተናገርኩት እንላለን። ሳናውቀው ዲያብሎስ በእኛ አንደበት ላይ ሌሎችን እንደሾህ ልንወጋ እንችላለን። ምላስ ትንሽ አንደበት ነው ይላሉ፣ ግን በወጣ ጊዜ አገርን ያቃጥላል። ለዚህ ነው እኮ እግዚአብሔር ምላስን ክፉም ልንጠቀምበት እንችላለን፣ መልካምም እንጠቀምበታለን። ስንጸልይ በአንደበታችን ግን ከፍተኛ ካለን አካል ሁሉ ከፍተኛ አንደበት የሆነው ምላስ ኃይለኛ ወይ ነው። እኔ ለራሴ እንደው ስወስደው ከሰውነታችን ሁሉ ሁለት አጥር የተሰጠ ለምላስ ነው። ጥርስን ያህል ቆራጭ ተሰጠ፣ ከንፈርም ተሰጠ። ሁለት በር ዘሎ ወዶ ሰውን ሲወጋ አየዋለሁ። ስለዚህ እንደ ምላስ ያለ ሀገር የሚያቃጥል የለም። አንደበታችን ልንቆጣጠር የምንችለው ግን በክርስቶስ ጸጋ ነው። ክብር ለኢየሱስ ይሁን። የክርስቶስን ጸጋ ስንቀበል ለሰዎች መልካም ማድረጋችን ሁሉ ያስተምረናል። ያን ጊዜ እንጸልያለን፣ እንደዚህ ቃሉን እንሰብካለን። አንደበታችን እንዲቆጣጠርልን በመንፈስ ቅዱስ ኃይል መቆጣጠር ያስፈልገናል። ታዲያ ወደ ኤፌሶን ሰዎች ደግሞ ጳውሎስ ሲጽፍ በሶስተኛው ምዕራፍ ቁጥር 16-17 በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞ ስር ሰዳችሁ በፍቅር ታንጻችሁ ትኖሩ ነው። ፍቅር ክርስቶስ ነው አይደል? ይህ ፍቅር የሚለው ልንገራችሁ እስቲ። እዚህ ላይ አንድ ቃል እግዚአብሔር የሰጠኝ ቃል አለ። በአንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ምን አይነት ነው? ክርስቶስ በሰጣችሁ በፍቅሩ ታንጻችሁ ትኖሩ ዘንድ ነው። ፍቅር ከሌለን የእግዚአብሔር መንግስት መውረስ አንችልም። ፍቅር ምን አይነት ነው? ፍቅር እንዴት ይታያል? አንደኛ ቆሮንቶስ ምዕራፍ 15 ላነብላችሁ እፈልጋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሿሿ ጸላጽል ሁኛለሁ። ፍቅር እኮ ሳይኖረን ስብከት ብንሰብክ ምን ዋጋ አለው? ሰዎችን እየጠላን መጥፎ ነገር እያደረግ እኔ ፓስተር ነኝ ብል ምን ዋጋ አለኝ? እንደሚጮህ ናስ ወይም ደግሞ እንደሚሻዋ ጸላጽል ሆኛለሁ። ትንቢት እንኳ ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራራዎችንም እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ይህ ሁሉ ማሰሪያው ይህንን እውቀት ቢኖርህ ብዙ ብትሰብክ ሰዎችን እየጠላህ መጥፎ ነገር እያደረግክ እኔ ፓስተር ነኝ ብትል ወይም ደግሞ እኔ የክርስቶስ ተከታይ ነኝ ብትል እሱ ዋጋ የለው። እንዲያውም ምን ይላል መሰላችሁ? ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፈል ስጋዬንም ለእሳት እስከ ማቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅምም። ኧረ አይገርምም? ብዙዎቹ ድሆች በዓመት በዓልም ሆነ በምንም ሆነ ባገኘነው ሁሉ ብናበላ ይህን ተራራ የሚፈነቅል እምነት እንኳ ቢኖረኝ ፍቅር ከሌለኝ ያ ሁሉ ከንቱ ነው። ኤልያስና የብኤል ነቢያት በአንድ ላይ ሁነው አምላካቸውን እያወዳድሩ ነበርና ኤልያስ ታዲያ ምን አለ? በሉ ፊት ለእናንተ ነው፣
የማንኛችን አምላክ እንደሆነ እናንተ መስዋዕት አቅርባሉ። የነሱ መስዋዕት አቅርበው ቤል ወይስ ማን ይያሉ በጩቤ እግራቸውን ሁሉ የመቱ ምን ቢሉ አልሰማም። እስቲ ምናልባት ተኝቶ እንደሆነ ደናርጋችሁ ጩሁ ይያለ ቆየ። ከዚያ በኋላ እሱ ተራ ሲደርስ ወደ ሰማይ አንጋጦ የሰማይ አምላክን እግዚአብሔር አብን ወልድን መንፈስ ቅዱስን መለኮትን ማለት ነው እሱን ሁሉ ጠየቀ። ከሰማይ እሳት ወረደች። መስዋዕቱ ስር ያለ እሳት ዋን ሲበላይታችሁ ታውቃላችሁ። ዋን ሁሉ ላሰች መስዋዕቱን በላ። የእግዚአብሔር ያምላክ ባሪያ እግዚአብሔርን ሲጠራ መጣ። ምክንያቱም ኤልያስ ከእግዚአብሔር ጋራ ፍቅር ያለው ነበር። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም። የማይገባውን ደግሞ አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ። ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል። ፍቅር ለዘወትር አይወድቅም። ትንቢትም ቢሆን ግን ይሻራል። ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውነት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለንና ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሁኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍለን እናውቃለን፣ በዛን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ያለ ፍቅር ክርስቶስን ልናይና ልናሳምር አንችልም። ፍቅር ይታገሳል፣ የራሱን አይፈልግም። እኔ ተርቤ ለድሆች ብሰጥ ይሻላል ማለት ነው። የራሱንም እንኳን የሰው ሊወስድ የራሱንም አይፈልግም። ራሱን ልቡን ለክርስቶስ የሰጠ ሰው ፍቅር አለ። አንድ በተማርኩበት ትምህርት ቤት መዝሙር የሚዘምሩ ሰዎች ነበሩ። ወደ ግራ አትመልከት፣ ወደ ቀኝ አትመልከት፣ የመንገዱን ቀጥታ ይዘህ ሂድ። መንገዳችን ክርስቶስ ብቻ ነው። እኛ ዛሬ ግን ወደ ግራና ወደ ቀኝ እያየን እከሌን እጁን እየጠቆስ እጃችን እየጠቆስ እከሌ ኃጢአተኛ ነው፣ እከሌ እንዲህ የሚያደርግ ነው እንመጣበታለን። ሐሜተኞች የእግዚአብሔር መንግስት ነው። ስለ ሰው ህይወት ከወደቀ ለዚያ ሰው መጸለይ ነው እንጂ በጥላቻ ስሙን ማጥፋት እግዚአብሔር አይፈቅድም። ፍቅር የለንማ። ጠላት ቢረባ ብለው ቢጠማ ጠጣው የተባልነ መጥፎ የሚያደርጉትን ሰዎች አቅፈን ይህን እግዚአብሔር አይፈቅደውም ብለን በትህትና በእግዚአብሔር ቃል መንገድ ነው። ክርስቶስ ሌሎችን ሁሉ እንደወደደ መውደድ ያስፈልገናል። እኔማ ግርም ያደርገኛል። የክርስቶስ ፍቅር በእኛ ውስጥ ከሌለ መጽሐፍ ቅዱስ መስበካችን ከንቱ። እውነቴን ነው የምነግራቸው ሰዎች የጠሉትን እንደነ ዘኬዎስ ያሉትን የኃጢአተኞች ናቸው ቀራጭ ናቸው አላቸው። እነዚያን አቅፎ ደግፎ ነው ከቤታቸው ገብቶ ዛሬ በቤት እሆናለሁ። ልባቸውን አየ። ከዚያ በደላቸው ውስጥ ነወ ቀምቼ እንደ ወንድሆቹን እኔ ከፍዬ እሰጣለሁ፣ ያለኝን ሁሉ እሰጣለሁ አለ። የተወደዳችሁ ወገኖች ሰውን በማግለል አይደለም፣ አርያ ስላሴ የተሰራውን ሰው ሁሉ መውደድ የኔና የናንተ ፋንታ ነው። ስለዚህ ነው ኤፌሶን 3:16-17 በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው፣ ደግሞ ስር ሰዳችሁ በፍቅሩ ታንጻችሁ ትኖሩ ነው ብሎ የተናገረው ለዚህ ነው። በፍቅሩ የታነጸ እንደሆነ ለሰዎች እንጸልያለን። እዚህ ስንቶቻችሁ ናችሁ ስለ መንግስታችን የምትጸልዩ? ስንቶቻችሁ ናችሁ ስለ ካህናት የምትጸልዩ? ስንቶቻችሁ ናችሁ ክርስቶስ የሞተለት ወሎ እንዳይጠፋ የዘላለም ህይወት እንዲሆንለት ብላችሁ የምትጸልዩ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር እንዲሁ ዓለምን ወዷልና አንድ ልጁን እስኪለውጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይወልድ ዘንድ። ይህንን ጥቅስ በደንብ እንድታውቁ ፈልጋለሁ። እንዲሁ ነው ልጁን አሳልፎ የሰጠን ኢየሱስ። ከዚህ የበለጠ ፍቅር አለ ወይ? እስቲ በእሱ ፋንታ እኔ ልቀጣ የሚል ሰው አይታችሁ ታውቃላችሁ? ክርስቶስ ግን እነሱ እንዳይሞቱ እኔ አለው አለ። እንደዚህ ኢየሱስን ሊይዙት ሲመጡ ደቀ መዛሙርቶቹ ሊይዙ ሲሉ ኢየሱስ እንዲህ አላቸው፣ በሐዋርያት ሥራ ላይ ታገኝታላችሁ። እነሱን ተዋቸው ይሂዱ፣ እኔ አለ። አንድ ካህን፣ አንድ ቄስ ስለ ህዝቦቹ ስለ ምዕመናኖቹ ራሱን አሳልፎ መስጠት አለበት። ራሱ የፍቅር ሰው ከሆነ የሚከተሉት ሁሉ ፍቅር ሊኖራቸው ይችላል። ስለዚህ አስቀድማቸው የእግዚአብሔር መንግስት ጽድቁን ምሽ ያለው ሁሉ ይጨመራል። በቆሎሳይስ ምዕራፍ 1 ቁጥር 10 እስከ 11 ላይ የምንጸልየው ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድትሰኙ ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርንም በማወቅ እያደጋችሁ እንድትኖሩ ነው። ክርስቲያናት በምን ነው የምታውቋቸው? ከፍሬያቸው ታውቋቸዋላችሁ። ከኩሸሽላ ወይም ከሚካላ ወይን ይለቀማልን? ከፍሬው ታውቁታላችሁ። እዚህ ሰብኬ ቤት የሌላ ከሆንኩ እዚህ ሰብኬ በምመላለስበት ህዝብ ላይ መልካም ነገር ካላደረግኩ ሰባኪው ከንቱ ነው፣ ፍሬ ቢስ ነው። በዮሐንስ ወንጌል ምዕራፍ 15 ላይ እግዚአብሔር የሚናገረው አንድ ቃል አለ፣ በጣም ትልቅ የሆነው። ክርስቲያኖች ይህን እንድትሰሙኝ እፈልጋለሁ። ቁጥር አንድና ሁለትን በቃሌ ልንገራችሁ። እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው። በእኔ ያለው ቅርንጫፍ ፍሬ የማፈራውን አባቴ ይቆርጠዋል። ፍሬ የሚያፈራውን ደግሞ አብስቶ እንዲያፈራ ደግሞ አባቴ ይገርዘዋል። ፍሬ የማያፈራውን ግን ቆርጦ ይጥለዋል፣ በደረቀም ጊዜ ወደ እሳት ይጥለዋል። ከፍሬያቸው ታውቋቸዋላችሁ። በክርስቶስ ነኝ ብለን ፍሬ የማናፈራ ከሆነ ገሃነመ እሳተ ሰይጣን ጋር ነው የምንቃጠለው። የተወደዳችሁ ወገኖች ከዚህ ላይ ቆሎሳይስ 1 ቁጥር 11 ላይ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ ኑሩ። ፈተናም ቢገጥማችሁ ደስ ይበላችሁ። ምክንያቱም እግዚአብሔር ሳያውቀው በእኔ ላይ የሚመጣ ፈተና የለም። ክብር ለኢየሱስ ይሁን። ፈተናውንም እስከ መውጫው ክርስቶስ ይሰጠኛል። ብቻ በእርሱ መታመን ነው። ሃይማኖታችሁ ጠንካራ ከሆነ የመጣ ፈተና ቢመጣ እንደየው ተፈትነ እንድናልፍ ነው። እስከ ሞት ድረስ የሚጸና እሱ ብፁ ነዋል። በፈተናችሁ እስከ ሞት ድረስ ነው። ይሄ በስባሳ ስጋችን ነገ መሞት ለሚቀረው ሰውነታችን አትጨነቁ። ይህ አፈር የሚሆነው ህይወታችሁን አፈር አድርጎ እንዳያስቀረው በጽናት ከክርስቶስ ጋር መጣበቅ ያስፈልገናል። ይሄ የገረመኝ ከዚህ ላይ ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 በአገልግሎቱ በመሾም ታማኝ አድርጎ የሾመኝን ብርታት የሰጠኝን ጌታችን ክርስቶስ ኢየሱስን አመሰግነዋለሁ አለ ጳውሎስ። ለዚህ ጥሪ የተሾማችሁ ክርስቶስን ያወቃችሁ የሾማችሁ ኢየሱስ ነው። ይህን የቀና ዲያብሎስ ደግሞ እኔና እናንተን ወደ ሲኦል ለማውረድ የማያደርገው ነገር የለም። ክስ ይመሰርትብናል። በስጋችን ላይ አምላክ ከሆነ ለምን አይረዳህም? እየጸለይህ መሰማ ይላል። በኢየሱስ ስም እኔ ስለ ስጋ ያልጸልይም፣ ብሞትም እንኳን ክርስቶስ ያስነሳኛል ብለን ማመን ያስፈልገናል። እዚች ላይ እንድታጠብቁልኝ የሚፈልገው አልዓዛር የታመነ ከእህቶቹ ማርታምና ማርያም ጋር ክርስቶስን የተቀበለ ነበር። በሞት መጣ። በታመመ ጊዜ ወደ ኢየሱስ ተላከ። ኢየሱስ ግን እዚያ ላይ ዘግየት አለ። በአራተኛው ቀን መጣ። በእኛ ሀገር ጅብ ሄደ ውሻ ጮኸ። እነሱ ያሉት ምንድን ነው? ማርታ ማርያምን ማርያም ከግዙሩ እግሩ ስር ቁጭ ብላ ስትማር ነበር። ማርታ ማርታ ማርያም ግን መልካሙን ተመኘች። ለምን በውስጥ ትወኛለሽ አለ። ለጌታችን መድኃኒታችን ኢየሱስ ክርስቶስ ምግብ እያዘጋጀች ቆይታ ከዚያ በኋላ በአራተኛው ቀን በሚመጣበት ጊዜ አንተ ከእኛ ጋር ብትሆን
ወንድማችን አይሞትም ነበር ምክንያቱም በእምነታቸው ሃይማኖታቸው በክርስቶስ የተመሰረተ ነበር አስተምሯቸው ነበር ሲያገለግሉ ሁሉ እነሱ ቤት ነበር የሚያልፍ አንተ ከኛ ጋር ብትሆን ኑሮ ወንድማችን አይሞትም ነበር ምክንያቱም ክርስቶስ ባለበት ሞት የለም ዘመዶች ልንገራችሁ ያንንም አስመስክሯል ማርያም ተጠርታ አረ ጌታ መጥቷል ሲባል እየሮጠች መጣች አብረው ሊያስተዛዝኑ የተቀመጡ ሁሉ ወደ መቃብር እንዳልታለቅስ ነው ብለው እየሮጡ ሲመጡ የተናገረችው ቃል ልክ እንደ ማርታ ነበር ተምረስ ተበቃ አንተ ከኛ ጋር ብትሆን ኑሮ ወንድማችን አይሞትም ኢየሱስ ባለበት ሞት የለም ክብር ለኢየሱስ ይሁን እዚያ በኋላ የት ነው ያስቀመጣችሁት አለ የት ነው ያስቀመጣችሁት በሚልበት ጊዜ አሁንማ ሸቷል አለችው ቢሆንም አሳዩኛል የሸተተውን ሬሳ የሚያስነሳ ኢየሱስ ጌታ ነው የሚገርመውና የሚደንቀው ወደ መቃብሩ ሄደ የኛን ተሳትፎ ይፈልጋል የኛን አስተዋጽኦ ይፈልጋል ማመናችን ይፈልጋል ኢየሱስ በዚህ ምክንያት ድንጋዩን አንሷል ማርታና ማርያም በመድኃኒታቸው በኢየሱስ ክርስቶስ ያምኑ ነበር በጸጋ ያን ድንጋይ ሲያነሱ ወደ ሰማይ ቃተተ አባቴ ሆይ ሁልጊዜ ትሰማኛለህ አሁንም እንደምትሰማኝ አምናለሁ በዚህ በዙሪያ ያሉ ሰው ያምኑ ዘንድ ይህንን ነገር አድርጋለ ይህን የተናገረ በኋላ አላዛር ሆይ ና ውጣ ይላል ሀነ መግነዙ ወጣ ይላል እዚያ በኋላ የመድኃኒታችን የኢየሱስ ክርስቶስ ቃል ምስጢሩ እስካሁን ከባድ ነው እንዳሰራቸው አድርጋችሁ ፍቷል ሰውን የሚገንዘው ሰው ነው አይደል ያንን ግነዛ ሁሉ በሉ ፍቱት አሁንም ተዛት ፈለገ በእምነት ሲፈቱት አላዛር ተነስቶ ተራመደ በዚያ የመጡ ሁሉ ከሰማይ ከሆነ በቀር በምድር ይሄን ሲደረግ አይተናናውቅም አሉ። የክርስቶስ ታምር ታላቅ ነው። በመከራ ስንታገስ በመከራችን ክርስቶስን ስንጠራ በልቅሷችን ክርስቶስን ስንጠራ ክርስቶስ ታምር ነገር ያደርጋል። የሞተውን የበዘበሰውን አራት ቀን የሆነውን ከመሬት ውስጥ የተቀበረውን አላዛርን አስነሳ። ስለዚህ የሙታን ሁሉ አስነሽ ኢየሱስ ጌታ ነው። እኛ ብንሞትም በመጨረሻው ጊዜ የሚያስነሳን ኢየሱስ ጌታ ነው። በመቃብር ያሉት ሁሉ የሚያስነሳ ኢየሱስ መሆኑን አየን። በመቃብር ውስጥ አስነሳው እንጂ ነፍሲቱ ወደ ላይ ሄደች የተባለው ነይ ነፍሲቱ ግቢበት ያለው ነገር የለም። ኢሳያስ ምዕራፍ 26 ቁጥር 19 ደግሞ ሙታን ሕያዋን ይሆናሉ በድናቸውም ይነሳል ምድርም ሙታኗን ትወልዳለች አለ። ነው ሁሉ የሆነው ኢየሱስ በዚህ በእግዚአብሔር አምነው የሞቱ አስቀድመው እንደሚነሱ በእግዚአብሔር ያላመኑ ግን ቆይተው ሰይጣን ጋራ በአንድ ላይ እንደሚቃጠሉ ይናገራል። ይህ አይነት እምነት ጠንካራ መሆን አለበት። በሃይማኖት ንቁና ጠንካራ ሁን ያለው ለዚህ ነው። እምነት ስላላቸው ወንድማቸው ተነሳ። ግን አይሁዶች ክርስቶስን የዚህ ዓለም ገዥ ሲያፈርስበት እየውና አልተነሳም በሉ እየተባለ የተወራውም ለዚህ ነበር። ክርስቶስ አልተነሳም ይያሉ ያወሩ ነበር። ስለዚህ በቁጥር 17 ላይ ከዚህ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ባገልግሎት መሾማችንን ከሚለው ጋር ቁጥር 17 ላይ ስናይ እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉስ ከዘላለም እስከ ዘላለም ክብርና ምስጋና ይሁን አሜን። ስለዚህ የሰው ፈቃድ ከእግዚአብሔር ፈቃድና በተባበረው ሁሉ የሚታየው ይሆናል። በእግዚአብሔር ትእዛዝ የሚሰራ ነገር ሁሉ በኃይሉ ይፈጸማል። እንግዲህ ኃይልን እቀበላለሁ በሚሰጠኝ በክርስቶስ ያለው ለዚህ ነው። የክርስቶስ ህይወት በህይወታችን ህያው ኃይል እስካልሆነ ድረስ ከውስጥም ሆነ ከውጭ የሚነሳውን አጥፊ ፈተና ልንቋቋም አንችልም። ክርስቶስን መንፈስ ወደ ውስጣችን ስናመጣ በቤታችንም ሆነ በቤተ ክርስቲያናችን በልጆቻችንም ሆነ በጎረቤታችን ዲያብሎስ የሚያስነሳውን ፈተና ልንቋቋም የምንችለው የክርስቶስን መንፈስ በውስጣችን እንዲመጣ በፈጠራ ጠንካራ እንድንሆን በመጸለይ ነው። የምንቋቋመው ደግሞ አጥቂ ፈተና ልንቋቋም የምንችለው ክርስቶስ በውስጣችን ሲሆን ነው። ስለዚህ እኛም ራሳችንን ለክርስቶስ ካላስገዛን የሰይጣን ተገዥ እንሆናለን። ይሄ ነው ዋናው። ለክርስቶስ ካላስገዛን
ምን አለበት? ዛሬ ሃይማኖቱን ሁሉ እያበላሽ የመጣ ምን አለበት ነው? ከምን አለበት ነገር አለበት? በደንብ ልሰሙኝ ይፈልጋሉ። ምን አለበት? ይሄ ቆቀላሉ እግዚአብሔር የሁሉም ይቆጣጥር መሰላችሁ ይላል። ዳቪሎስ ብዙ ኃጢአት እንድንሰራ ያደርጋል። እግዚአብሔር ግን አንድም ነቁጥ እንዲሆን አይፈልግም። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 እስከ 19 ሄዳችሁ አንብቡ። እኔ ህግና ነቢያትን ልሽር አልመጣሁም ላጸና እንጂ ከሕግ አንዲቱ ከምትሻር ሰማይና ምድር ቢያልፍ ይቀላል። እግዚአብሔርን የባህሪ አምላክ ለእያንዳንዳችን የሚሰጠን የእሱን ሀቀኛ እና ታማኝ የሆነውን አምላካችን ስንጠማጠም አንዲት ጉድፍ በክርስትናችን ላይ እንዲያርፍ አይፈልግም። ሀቀኛ አማኝ ስትሆን ከአቅም በላይ አትፈተንም። እርሱ እንዲያውም ከመውጫው ጋር ያዘጋጅልሃል። በአንደኛ ቆሮንቶስ 10:13 ላይ እንዲህ ይላል፣ ለሰው ሁሉ የሚሆነው በቀር ማንም ፈተና አልደረሰባችሁም፣ ነገር ግን ከመቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያዘጋጅላችኋል። እግዚአብሔር ይመስገን። የፈለገ ቢሆን ኢየሱስ አይጥልም። እኔ የሆንኩትን አሁን በዚህ አጭር ጊዜ ልነግራቸው አልችልም። አይቸው ነው በብዙ ህመም አይሲ ውስጥ 3 ጊዜ ገብቻለሁ። ያዳነኝ ኢየሱስ ጌታ ነው። ከጨለማው ቃሉን ይዤ እንድቆም አሁን በእናንተ ፊት የነገር ኢየሱስ ጌታ ነው። ለእሱ ስራ የምትሆኑ ከሆነ እንኳን ከስጋዊ ሞት የዘላለም ሞት ልንሞት የነበረውን ኢየሱስ በመስቀል ላይ ተቸንክሮ እኔና እናንተን አድኗል። በዘዳግም ላይ እነሆ በእንጨት ላይ የሚሰቀል የተረገመ ነው። እርግማናችን በእንጨት ላይ ተሰቅሎ ነው ወደ እግዚአብሔር መንግስት ያፈለሰ። በእርሱ ያመኑ ሁሉ እንዳይጠፉ የዘላለም ሕይወት ይሆንላቸው። ምክንያቱም በመስቀል ላይ የሞተው ለእኔ ያፈሰሰው ደም እኔን ያድነኛል። ክብር ለእርሱ ይሁን። ዘመዶች ልንገራችሁ፣ ወገኖች ልንገራችሁ፣ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ እንጂ። ስለዚህ በአንደኛ ቆሮንቶስ 1:9 ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። አይመታደላችን በእርሱ ያመነ ሁሉ እንዳይጠፋ የተባለው ወደ ልጁ ወደ እግዚአብሔር ያመጣችሁ እግዚአብሔር የታመነ ነው። የዚህን ዓለም ኃጢአት ሁሉ ባስደመሰሰበት በጌታ በኢየሱስ ክርስቶስ ሕያው እንድንሆን በእርሱ ያመነ ሁሉ ሕያው እንደምንሆን ከዚህ እግዚአብሔር ነገረን። ስለዚህ በአንደኛ ቆሮንቶስ 10:12 ላይ ስለዚህ እንደ ቆመ የሚመስለው ሰው እንዳይወድቅ ይጠንቀቅ። እኔ ቄስ ነኝ፣ እኔ ከተጠመቅኩ ብዙ ጊዜ ነው፣ የእርሱን አማላጅነት ተቀብያለሁ እያልን በመናገር አይደለም፣ በስራችን ፍሬ የምናፈራ በእውነት የምናምን ከሆነ ነው። በራስ ትምክትና በራስ መዳን የሚባል ነገር የለም። የተወደዳችሁ ወገኖች ይሄ ብቻ አይደለም፣ በጌታ በኢየሱስ ክርስቶስ ኑር አንተም ትድናለህ ቤትህም ሁሉ ያለ ጳውሎስና ሲላስ በእስር ቤት በነበሩ ጊዜ ሲዘምሩ ያነ በመቅራቅ እንጨት ተይዘው ደም በጥፍራቸው እየወጣ ሳለ ሲዘምሩ በዚያ በእስር ቤት የነበሩ ሁሉ ይደነቁ ነበር። በዚያ በመከራቸው ውስጥ ዝማሬ ነው ያቀረቡ፣ ማማረር አላቀረቡም። የእሱ አገልግሎች እውነት ለምን እግዚአብሔር አልጠበቀንም አላሉም፣ ግን አመሰገኑና ዘመሩ። የእስር ቤቱ በር ተከፈተ፣ እግራቸው ሁሉ የታሰረበቱ ተፈታ። የእስር ቤቱ ሰውዬ እንዴት እኔ እንግዲህ እነዚህ እስረኞች ከወጡ ብሎ ራሱን ሊያጠፋ ሲል ጳውሎስ የተናገረው ይህን ቃል ነው። ወንድሜ ሆይ በራስ ላይ አንዳች አታድርግ፣ ሁላችን አለናል። ደብድቦ ያስገባውን ቁስላቸው ወደ ቤታቸው ወስዶ አጠበ። ጌቶች ወይ ምን ላድርግ አለ። በጌታ በኢየሱስ ክርስቶስ እመን፣ አንተም ትድናለህ ቤትህም ሁሉ። በዚያው ሌሊት ቤተሰባውን ተጠመቁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ እመን፣ አንተም ትድናለህ ቤትህም ሁሉ። አይመታደል ኢሳያስ 30:21 ዛሬ በፈተና ጊዜ
ወደ ቀኝ ወደ ግራም ፈቀቅ አትበል። ጆሮችህ በኋላህ በኋላህ መንገዱ ይህች ናት፣ በእርሱም ሂድ የሚለውን ቃል ይሰማሉ፣ እነርሱም ከፈተናቸው ይድናሉ። ኤፌሶን 4:2 በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። የክርስቶስን ፍቅር ያየ ሰው፣ ክርስቶስን የቀመሰ ሰው የመጣ ቢመጣ ወደኋላ የለም። በሀገራችን አንድ ሽፍታ ተነሳና አድማሱ በላይ የሚባል ሰውን ሁሉ እያረደ፣ ደርግ ደግሞ ከነበርንበት ወረታ ከተማ በቢኤም እየወረወረ ሲመታ፣ ወደ እኛ ሲመጡ አድቬንቲስቶችን ነው መጀመሪያ የምንመታ ሲሉ፣ የኔ አያት ዝም በሉ ከዚህ ቦታ ያስቀመጠን ኢየሱስ ነው፣ ሁሉም ወደ ጸሎት የትግቡ ተባለ። ሲጸለይ ምን የሚል መልእክት መጣ? አድቬንቲስቶችን በኋላ መተን ነው የምናጠፋቸው አለ። በኋላ ግን የወሰደውን ጠበጃ ያገበሬ ሁሉ እየጣለ እባካቸው አድቬንቲስቶች አስጠጉን፣ እናንተ በእግዚአብሔር ስለምታምኑ አስጠጉን እያሉ መጡ። ልትወሩን አልነበረም አለ አንድ ሰውዬ። የኔ አያት በፍጹም ደሱ አትበል፣ ጠላት ቢራብ አብላው አጠጣው ነው፣ በሉ ምግብ አንጡ ተባለ። ያን ሸሽቶ የመጣ ወታደር ሁሉ አበሉ። እስከ ዛሬ ድረስ በሰላም እንዲኖሩ አድቬንቲስቶች ከመባል ደረሰ። በፍሬያችን፣ በመልካም ማድረጋችን፣ ጠላቶቻችን በማብላታችን ትልቅ ነገር እግዚአብሔርን እናስወድሰዋለን። እንዲህ ነው ክርስቲያን ያሰኛል። በፈተና ሁሉ የሚታገስ ይዛን ጊዜ አያቴ ሲናገር፣ ይሄ ማንም ሰው የሚያውቅ ነው። አያቴ ሲናገር ዝም በሉ እግዚአብሔር በዚህ ፈተና ሊያወጣችሁ ፈልጓል። ወደ ጸሎት ቤት ሰዎቹን አስገብቶ እሱ በጸሎት ነበረ የቀረበው። በመሰረታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ አለ፣ አንድ ሃይማኖት፣ አንዲትም ጥምቀት። ክብር ለኢየሱስ ይሁን። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ይህን የምታገኙት ያው ኤፌሶን ላይ ምዕራፍ 4:4 ላይ ነው። 5 ላይ ነው ማለት ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ሁለት ጊዜ ተጠመቅ፣ በየአመቱ ተጠመቅ። አንድ መጽሐፍ አይናገርም፣ በግልጽ ነው የምነግራቸው። 6 ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ስለዚህ ኤፌሶን 4:30 ላይ እንዲህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ከሰው ትምህርት ይልቅ ከእግዚአብሔር ትምህርት መውሰድ ያስፈልጋል። 31 መራርነትንና ንዴትን፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ይህን ስላለን እኮ ዛሬ ጸልየን እግዚአብሔርና አገራችን ተመልከት ማለት ይገባናል። ና ቤተ ክርስቲያናችን ተመልከት፣ ቤታችን ይብለ በእግዚአብሔር ብናምን ይሄ ሁከት ሁሉ ይቆማል። 32 እርስ በርሳችሁም ቸሮችና ሩኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዲላችሁ ይቅር ተባባሉ። ይሄ ነው ጥላቻ፣ ስድብ፣ ክፋት ምን ያደርጋል? ይቅር ተባባሉ። ከይቅርታ ነው ክርስቶስ የሚገኝ። ከይቅርታ ነው ሰላም የሚገኝ። ከይቅርታ ነው ሰማይ ቤት የሚገኝ። ያዕቆብ 4:7-8 እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ። ሁለት ሀሳብም ያላችሁ እናንተ ልባችሁን አጥሩ። 10 በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ትላላችሁ። የተወደዳችሁ ወገኖች እዚህ ጋር የምነግረው 11 ላይ ወንድሞቼ ሆይ እርስ በርሳችሁ አትተማሙ፣ ሐሜት የእግዚአብሔር መንግስት አያስወርስም። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣
በህግም ይፈረድበታል። ህግም ብትፈርድ ፈራጅህ ነህ እንጂ ህግን አድራጊ አይደለም። ስለዚህ በምንፈተንበት ጊዜ በጌታ በኢየሱስ ክርስቶስ ታመን፣ አንተም ያድንሃል። ምክንያቱም እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እግዚአብሔር ስሙ ይባረክ። በሚፈተኑት ነፍሳት ዙሪያ የእግዚአብሔር መላእክት አሉ። ስለዚህ ክርስቶስ ኢየሱስ በፈተና ከመውደቅ ሊያድነን ይችላል። ኢሳያስ 41:13 እኔ አምላክ እግዚአብሔር ከአንተ ጋር ነኝና አትፍራ፣ እረዳለሁ ብዬ ቀኝህን እይዛለሁ ብያለሁና። ስለዚህ ዕብራውያን 4:15-16 እኛን ያለ ኃጢአት የሆነ ካህናችን ክርስቶስ እንደሆነ ይናገራል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ቁጥር 16 እንግዲህ ምሕረትን እንድንቀበል በሚያስፈልገነው ጊዜ የሚያድነንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ያዕቆብ 1:13-15 ማንም በተፈተነ ጊዜ በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ሰውን በክፉ አይፈትንምና። ግን ሰው ራሱ ማንም አይፈትን ሰውን ራሱን በማንም አይፈትንም። ቁጥር 13 ነገር ግን እያንዳንዱ በራሱ ምኞት ሲያስብና ሲያሰላስል ይፈተናል። ፈተና በራሳችን ነው የምንመኝ። ሔዋን ለምሳሌ ያንም ያማረ እንደሆነ ቅጠሉን አየች፣ ፍሬው ያማረ የሚያስጎመች፣ በዚያ ምክንያት በላች፣ ለባሏም ሰጠች፣ ራቁታቸውን ሆኑ። የዚህን ዓለም መከራ ሁሉ እንድታመጣ አደረገች። አይን የኃጢአት ምኞት መስሪያ ነው። ለዚህ ነው ወደ ክፉ ነገር አትመኝ ያለው። በማየታችን ነው፣ ውበት በማየታችን፣ ምንም ወስደን መብላት በማንችለው። ስለዚህ አይናችን መከልከል ያስፈልገናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። መዝሙረ ዳዊት 7:14 ላይ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደች። ኢዮብ 15:35 ጉዳትን ይጸንሳሉ በደልንም ይወልዳሉ፣ ሆዳቸው ተንኮልን ያዘጋጃል። ይሄ አንድ ነገር ወስደን ብንሰርቅ ያን ከበላነው በኋላ እኮ ሜዳ ነው የሚወጣው። ስለዚህ ይህንን ኢዮብ የተናገረው ጉዳትን ይጸንሳሉ በደልንም ይወልዳሉ፣ ሆዳቸው ተንኮልን ያዘጋጃል። ያው የሔዋንና የአዳምን ጉዳይ ዘፍጥረት ምዕራፍ 3:6-7 ነው። ያን ፍሬ በመመኘት የነገርኳቸው አንደኛ ዮሐንስ ምዕራፍ 2:15-16 ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። መጨረሻ ይህን ቃል ተናግሬ ጨርሳለሁ። በመንፈስ ተመላለሱ፣ የስጋን ምኞት አትጠብቁ። በመንፈስ ተመላለሱ፣ በስጋ ምኞት ላይ ግን አትጣበቁ። የስጋ ምኞት ሞት ነው የሚያመጣው። መሞታችን አይቀርም። ይኸው እየሞተ እየጣለው ሄደ። አንድ ሙሾ የሚያወጣ ሰው ገረመኝ እና ባልና ሚስቱ በኤች አይ ቪ ሞቱ። ቆይቷል እዚያ ወደ ሰሜን ሳለሁ ነው። በኤችአይ ቤት ሁለቱ ሲወልዱ አንዲት መካን ሴትዮ እዚያ ነበረች። ብዙ ታላቅ ጥባት ነበር የወለደችው ሴትዮ። ልጆች እንዲህ አታርጊ ትል ነበር። በመጨረሻ ሴትዮ ስትሞት ሙሾ አወጣለሁ አለች እና አንድም የወለደ ሁለት የወለደ አላሳደገውም እየጣለው ሄዳለች። በዚህ ዓለም ፎቅ ብትሰራ ምን በተን ብትደሰት መሞት የማይቀር አስቀድመ ግን የእግዚአብሔር መንግስት ጽድቁን ምሹ ያለው ሁሉ ይጨምርላልና የእግዚአብሔር መንግስት ማሻት ያስፈልጋል። ለዚህ ዓለም ብንመኝና ለዚህ ዓለም ብንሆን ሞት ለዘላለም ይዞ እንሄዳል። ስለዚህ እንግዲህ በመንፈስ ኑሮ እላለሁ፣ የስጋን ምኞት አትፈጽሙ። ስጋ በመንፈስ የማይፈልገውን መንፈስም ስጋ የማይፈልገውን
ይመኛሉና እርስ በርሳቸውም ይጋጫሉና እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታድርጉ። ሌላውን በሌላ ጊዜ እመጣበታለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ክርስቶስን የሚያይምሮ እግዚአብሔር ይስጠን። በዚህ ቃል ደግሞ ወደም ቃሉ የመጣችሁ ሰዎች ሂዳችሁ አንብቡ። ሕይወታችሁን ከእግዚአብሔር ጋር አወዳድሩ። በየት በኩል እንደወደቅን እንድናውቅ እግዚአብሔር መንፈስ ቅዱስን ይስጠን። የእግዚአብሔር ጸጋ ሁላችን ጋር ይሁን። ጸሎት አድርገን እንጨርሳለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለሰጠን ቃል እናመሰግናለን። ሁሉም በሚያስችለን በመንፈስ ቅዱስ እንችል ዘንድ ለእያንዳንዱ ለሰማ ሁሉ ለእኔም ጭምር መንፈስ ቅዱስ እንድታዘንብልን ፈቃድ ይሁን። ምድራዊ ቤታችን ይፈርሳል። ለሰማይ መንግስት ሞት በሌለበት አንተ ለወዳጆች ካዘጋጀው ከዚያ መገኘት እንድንችል ፈቃድ ይሁን። ይህን ሁሉ ጠየቅንህ በአብ በወልድ በመንፈስ ቅዱስ ስም ብለህ ስማን፣ አሜን። እግዚአብሔር ጸጋ ሁላችን ጋር ይሁን። እግዚአብሔርን በመተማመን የምትባበቁ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለርስቱ የለያቸው